ሰላም ጤና ይስጥልኝ የልኬቲው ቤተሰቦች እንዴት ናችሁ? ዛሬ ደግሞ ቆንጆ የሆነ የፍየል ስጋ ወጥ አሰራር ይዤላችሁ መጥቻለሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው፣ አሪፍ ነው፣ ተወዱታላችሁ ብዬ አስባለሁ። እንግዲህ እስከ መጨረሻ አብራችሁ እንድትከታተሉኝ በአክብሮት ጋብዛችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ በአክብሮት ጋብዛችኋለሁ። ቤተሰቡ ናችሁ ደግሞ ላይክ፣ ሼር፣ ኮሜንት ለምታደርጉኝ ለምታበረታቱኝ ሁሌም ከልብ ምስጋናዬን እያቀረብኩኝ ወደ ዛሬው ስራዬ ቀጥታ ገባለሁ ማለት ነው። በቅድሚያ የምጠቀማቸውን ግብአቶች አሳያችኋለሁ። የፍየሉ ስጋ ይሄን ይመስላል። እንደዚህ እንደምታዩት ነው። ታጥቦ ተዘጋጅቶ የቀረበ ነው። ዘይቱ ትንሽ ነው የማጨምረው። መጨረሻ ላይ ቅቤ እጠቀማለሁ። ነጭ ሽንኩርት፣ ይሄም ነጭ ነው የሎኔን የምንለው ማለት ነው። ቁንዶ በርበሬና ጨው፣ ካሮት፣ ድንች እንዲሁም ደግሞ የተለያዩ ቅመሞችን ተጠቅሜያለሁ። እያንዳንዳቸውን አብረን እናያለን። ያው ስንመጥን ቅመሙን እንደ ስጋው ብዛትና ማነስ ስለሚወስነው አሁን እኔ ላቀረብኩት ስጋ እንግዲህ እንደምታዩት እየሰፍራለሁ ማለት ነው። ግማሽ የሻይ ማንኪያ ከሞን እንደምታዩት ማለት ነው የምሰፍረው። እንዲሁም ግማሽ የሻይ ማንኪያ ኬሪ ፓውደር፣ ከግማሽም ያነሰ ነው ጋራ ማሰላ ወይም መከለሻ ቅመም የምንለው ማለት ነው። አንድ የሻይ ማንኪያ እርድ ተጠቅሜ ነው የምሰራው። ማሰላውን ወይም መከለሻ ቅመም የምንለውን በጣም ትንሽ ነው እንደምታዩት የተጠቀምኩ፣ ምክንያቱም የማጥቆር ባህሪ ስላለው ጥቁር ስለሆነ ለዛ ነው። አሁን ስጋውን ወደ ድስት በመገልበጥ ቅድሚያ ስጋዬን እጥዳለሁ። እናንተ ደግሞ ሞር ያጣፍጥልናል የምትሉትን ቅመም መጨመር ትችላላችሁ። ያው ደሙ ብዙም ተሎ ስለማይጣራ እንግዲህ ደግሞ አጥበዋለሁ ማለት ነው። እንደምታዩት እያጠብኩት ነው። አሁን በደንብ ሆኖ ጠርቶልኛል። በጣም አሪፍ ሆኗል። እንደምታዩት ነጭ ሆኗል። ከዚህ በኋላ ደግሞ አንድ ጊዜ አገነፍልና እደፋዋለሁ ማለት ነው። ስቡ ይወጣልኛል። የዚህ ሀገር ስጋ ስብ ስላለው ብዙ ጊዜ ለዛ ነው። አሁን ጥጄዋለሁ። አሁን ደግሞ ድንችን እከትፋለሁ። ካሮቱና ድንቹ በዚህ መልኩ ከትፌዋለሁ። አሁን ደግሞ እንደምታዩት ትንሽ ገንፈል ስላለልኝ ይሄን አጥልዬ እደፈዋለሁ። እንግዲህ እንደዚህ እንደምታዩት አጥልዬ ደፍቼ ያገነፈልኩትን በሌላ በትልቅ ብረት ድስት ጥጄዋለሁ። አሁን ሽንኩርቴን ጨምሬያለሁ። አሁን እስከሚበስል ድረስ ከድኜ ተወዋለሁ ማለት ነው። እንግዲህ ከትንሽ ደቂቃ በኋላ እንገናኛለን። ዘይትም ጨምሬያለሁ፣ ቅድም ያሳየዋችሁን ዘይት ማለት ነው። አሁን መብሰሉን ቸክ እያደረኩ ነው። የጨመርኩትን ውሃ ጨርሷለኝ። ያው እንደምታዩት የተወሰነ ነው ያለው፣ በስሎልኛለኝ። እንግዲህ ካሮትና ድንቹን እጨምራለሁ። የቀሩትን ነገሮች ማለት ነው ስጋው ከበሰለ በኋላ መጨማመር ነው። ካሁን በኋላ ነጭ ሽንኩርት ጨመርኩኝ።
አሁንም ቅመሙን ጨምራለሁ። በአንድ ላይ ስለያደረኩት ሁሉንም ቅመሙንም ጨምሬያለሁ። ቁንዶ በርበሬና ጨው እየጨመርኩ ነው። እንግዲህ ያው ቅመሙም እንዲገናኝልኝ ሁሉንም በደንብ አርጌ አገናኛለሁ ማለት ነው። አማስለዋለሁኝ። ድንቹን ወደ ኋላ ያደረኩት ተሎ ስለሚበስል እንዳይሞክብኝ ስለፈለኩ ነው። አሁን ትንሽ ቆይቼ ደግሞ ድንቹን እጨምራለሁ። አሁን ድንችን እጨምራለሁኝ። ድንቹ ከመብሰሉ በፊት ቅመሙ ጋር እንዲዋሃድ አማስለዋለሁ በደንብ አርጌ። ምክንያቱም ከበሰለ በኋላ የመምኮክ ባህሪ ስለሚኖረው ድንቹ ላለማማሰል ከበሰለ በኋላ ማለት ነው። አሁን እንደዚህ እንደምታዩት ያገናኘውት ነው። ከዚህ ላይ ያልነገርኳችሁ ነገር ቅቤና 2 አይነት ቃሪያ ተጠቅሜያለሁ። እሱን መጨረሻ ላይ ጨምራለሁ። ቅቤውን እንደ ፍላጎታችን ነው መጨመርም አለመጨመርም እንችላለን። እንደየፍላጎታችን ነው። እንግዲህ ብዙ ጊዜ ማለትም ቅባት የማይወድ ሰው አለ፣ አለመጨመር ይቻላል ማለት ነው። ትንሽ ዘይት ብቻ ተጠቅሞ መተው ይችላል፣ ወይም ትንሽ ቅቤ ብቻ ተጠቅሞ መተው ይችላል። አንዱን ሁሉ ማለት ነው። አንዱን ብቻ መጠቀም እንችላለን። በደንብ ስጋው ከበሰለ ካጥንቱ ለማለያየት ይቀለናል። እንግዲህ ያው እሳቴን እቀንሳለሁኝ። አበሳሰሉ እንደዚህ እንደምታዩት ነው። በጣም አሪፍ ነው ነው የበሰለው ማለት ነው። ድንቹና ካሮቱ አልሞከከም ወይም በፈልገው መጠን ነው ያለው። እንደምታዩት ነው። ስጋውም ደግሞ አሪፍ ነው። እንግዲህ የዛሬው ስራዬን ቃሪያና ቅቤውን መጨረሻ ላይ ጨምርና እጨርሳለሁ ማለት ነው። እስከ መጨረሻው አብራችሁኝ ስለሆናችሁ በጣም ነው የማመሰግነው። ሀሳብ አስተያየታችሁን ጻፉልኝ፣ ለኔ ስለሚያበረታታኝ ማለት ነው። አመሰግናለሁ። አሁንም ትንሽ ነው የቀረኝ፣ አብራችሁኝ ሁኑ። ቃሪያው ይሄን ይመስላል። አረንጓዴ ቃሪያና ቀይ ቃሪያ ነው የተጠቀምኩት። አከታተፉን በዚህ መልኩ ነው የከተፍኩ። እናንተ በምትፈልጉት መልኩ መክተፍ ትችላላችሁ። እንግዲህ የዛሬው ስራችን እንደምታዩት ነው። በጣም ነው የማመሰግን፣ በጣም ነው የማከብራችሁ። ስለነበረን ቆይታ በድጋሜ ሰላም ሁኑልኝ።
ሀገራችን ሰላም ያደርግልን። በሌላ ስራ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ቸር እንሰንብት። ባይ ባይ።